የኢትዮጵያ መንግስት ኮምፒውተሬ ላይ የስለላ ማልዌር ልኮብኝ ሲሰልለኝ ቆይቷል ሲሉ ኪዳኔ ተብለው የተጠሩ አሜሪካዊ ዋሽንግተን ዲሲ በሚገኘው የዩናይትድ ስቴትስ የወረዳ ፍርድ ቤት ክስ መስርተው ጉዳዩ ትናንትና ዳኛ ፊት ቀርበዋል የከሳሽና የተከሳሽ ጠበቆች ረጅም ክርክር አድርገዋል የኢትዮጵያ መንግስት ጠበቆች ክሱ ውድቅ እንዲደረግ ጠይቀዋል ሀኪንግ ቲም የተባለው ጣሊያን የሚገኝ የስለላ ማልዌር ሰሪ ኩባንያ ከኢትዮጵያ መንግስት ጋር ያለውን ግንኙነት ማቋረጡን አስታውቋል ሰሎሞን አባተ ተጨማሪ ይዟል ለደህንነቴና ለቤተሰቤም ደህንነት ስለምሰጋ ስሜ ኪዳኔ ተብሎ ይጠራ ያሉት የሜሪላንድ ነዋሪ አሜሪካዊ ኤሌክትሮኒክ ፍሮንቲየር ፋውንዴሽን በሚባለው የሲቪል ነጻነቶች ተሟጋች ተቋም ይወከላሉ በምህፃር ኢኤፍኤፍ ተብሎ የሚጠራውና በኢንተርኔት ላይ ሐሳብን የመግለጽ ነጻነትን ለማስከበር እንደሚሟገት የሚናገረው ድርጅት ልክ የዛሬ ዓመት ሐምሌ 11 2006 ዓ ዋሽንግተን ዲሲ ለሚገኘው የዩናይትድ ስቴትስ ወረዳ ፍርድ ቤት ባስገባው ባለ 46 ገጽ የክስ ማመልከቻ የሚሟገትላቸው አሜሪካዊ የግል ሕይወት መደፈሩን አስታውቋል የኢትዮጵያ መንግሥት የኢትዮጵያ ተወላጅ በሆ ኑትና ላለፉት 22 ዓመታት አሜሪካ ውስጥ በሚኖሩት ኪዳኔ የግል ኮምፒውተር ወይም ላፕቶፕ ላይ ፊንፊሸር የሚባል የስለላ ፕሮግራም ወይም ማልዌር መላኩንና መጫኑን የኢፍፍ ተሟጋችና የኪዳኔ ተጠሪ ናታን ካርዶዞ ለፍርድ ቤቱ ተናግረዋል በዚህም የኪዳኔን የስካይፕ ንግግሮች እየጠለፈ ሲያዳምጥ መቆየቱንና የኢሜይል መልእክቶቻቸውንም ሲያነብና በኢንተርኔት የሚያደርጓቸውን ፍለጋዎችና ሥራዎችም ሲከታተል መቆየቱን ጠበቃው አመልክተዋል ሚስተር ካርዶዞን ከችሎቱ ሂደት በኋላ አግኝቼ ስጠይቃቸው እጅ ከፍንጅ ነው የያዝናቸው ብለውኛል የኢትዮጵያን መንግሥት መሆኑ ነው እጅ ከፍንጅ ነው የያያዝ ናቸው በእርግጥ ይህ በሚስተር ኪዳኔ ላይ መድረሱ ያሳዝናል ነገር ግን መንግስቱ የኪዳኔን የስካይፕ ንግግሮች ሲጠልፍና ሲያዳምጥ መያዛችን እድለኞች ነን እናም በኢትዮጵያ መንግሥት ላይ በስልክ ንግግሮች ጠለፋ ሕግ መሠረት በፌዴራሉ ፍርድ ቤት ክስ መመሥረታቸውን ተናግረዋል ካርዶዞ ካርዶዞ ለፍርድ ቤቱ ባሰሙት ክርክር ከጥቅምት 205 ዓ ም በኢትዮጵያ አቆጣጠር ነው በዘለቀው ጊዜ ተከላካዩ ወይም ተከሳሹ በኪዳኔ ኮምፒውተር ላይ የድብቅና ጎጂውን ፊንስፓይ ማልዌር መጫኑን የኢንተርኔት ግንኙነቶቻቸውንና እንቅስቃሴዎቻቸውን ሁሉ መጥለፉንና መከታተሉን ተከሳሹ ማለትም የኢትዮጵያ መንግስት ማልዌሩን የላከላቸው ከወርድ ዶኪመንት ጋር በተያያዘ አባሪ መሆኑን ከዚያም በአቶ ኪዳኔና በመላ ቤተሰባቸው ላይ ስለላ ሲያካሄድ መቆየቱን አብራርተዋል ኪዳኔ የሚጠይቁት በክሱ አቀራርብ መሠረት ኢትዮጵያ ቀድታ የያዘቻቸው የኪዳኔ የስልክ ምልልሶች የግል ሕይወታቸው ወይም ገመናቸው መደፈር በቤተሰባቸው የኢንተርኔት እንቅስቃሴ ላይ የተደረገው ክትትል አግባብነት የሌለውና ሕገወጥ ነው ተብሎ እንዲበየንላቸው ነው የግል ሕይወታቸው በመደፈሩ በስልክ ንግግሮች ጠለፋ ህግ በተደነገገው መሰረት የጉዳት ካሳ እንዲከፈላቸው የሚያቀረቡት ክስ በተራ ቁጥር 2ለ ላይ ይጠይቃል በእርግጥ ይህንን ያህል ተብሎ በክሱ ላይ የሰፈረ ቁጥር የለም የኢኤፍኤፉ ነገረ በችሎቱም ላይ ቀርበው የተሟገቱት ካርዶዞ ጥያቄው የገንዘብ አይደለም ይላሉ ይሄ ጉዳይ የገንዘብ ጥያቄ አይደለም አቶ ኪዳኔ የሚፈልጉት የተፈጸመባቸው አድራጎት ህገወጥ መሆኑንና ሰዎች ቤታቸው ውስጥ ሆነው የሚያደርጓቸውን የስልክ ንግግሮች ያለፍርድ ቤት ትእዛዝ መጥለፍ ህገወጥ መሆኑን ዳኛው እንዲፈርዱላቸውና እንዲቆም እንዲደረግ ነው የኢትዮጵያ መንግሥት ጠበቃ ራበርት ቻሮ የኮምፒውተር አድራሻ ልጭበረበር እንደሚችል ከመጠቆም በስተቀር አድራጎቱ አልተፈጸመም ሲሉ በችሎቱ ላይ በግልጽ አልተከራከሩም ይልቅ የእርሳቸው መከራከሪያ የአሜሪካ ፍርድ ቤት ጉዳዩን የማየት ወይም የመዳኘት ሥልጣን የለውም ነው ክሱ ውድቅ ይደረግ ነው አንድም በክሱ ውስጥ የተጠቀሰው አድራጎት መነሻ የዩናይትድ ስቴትስ ግዛት አይደለም በሌላ በኩል ደግሞ ተከሳሹ ሉዓላዊ የሆነ መንግስት ነው ገለጥ ያለ ማብራሪያ እንዲሰጡኝ የግሪንበርግ ቶሬግ የሕግ አገልግሎቶች ቢሮውን ጠበቃ ሚስተር ቻሮውን ችሎቱ ከተነሳ በኋላ ጠይቅያቸው ነበር በጉዳዩ ላይ ማብራሪያ ከኤምባሲው መጠየቅ እንደምችል ነግረውኝ ተለያይተናል ለማንኛውም ይህን የውጭ መንግሥትና ያለመደፈር ወይም ያለመከሰስ ወይም የኢሚኒቲ ጥያቄ ለተሟጋቹ ካርዶዞ ስችላቸው ነበር የውጭ መንግሥታት የማይከሰሱባቸው አንዳንድ ጒዳዮች አሉ ይህ ግን ከእነዚያ አንዱ አይደለም ብርቱ ወንጀሎች በአሜሪካይሁን በፈረንሣይ የሚሁን በጀርመን ምድር ላይ ቢፈጸሙ ያስጠይቃሉ የውጭ መንግሥት ስለ ሆነ ብቻ ሙሉ በሙሉ አይከሰስም ማለት አይደለም የንግድ ጥፋት ውል ማቋረጥ በመሳሰሉ ጒዳዮች ላይከሰሱ ይችላሉ የግል ህይወት ወይም ገመናን መድፈር ግን ያስጠይቃል የአሜሪካም ሆነ ዓለም አቀፍ ህግጋት በዚህ ጉዳይ ላይ ግልጽ ናቸው የኢትዮጵያን መንግሥት መከራከሪያ ታዲያ የተመዋጋቹ ኤሌክትሮኒክ ፍሮንቲር ፋውንዴሽን ጠበቃ እንዴት ነው የሚገነዘቡት ኢትዮጵያ እየተከራከረች ያለችው የውጭ መንግሥታት ለፈለጉት ምክንያትና በፈለጋቸው ጊዜ ያለ ዳኛ ጣልቃ ገብነት የማንንም ንግግሮች መጥለፍ ኢሜል ማንበብ ይችላሉ እያለች ነው ደግሞም ለዚህ ማንም ምንም ሊያመጣ አይችልም ባይናትአመክኗዊ ድምዳሜያቸውን አስተውለ ከሆነ ደግሞ ከዚህም ገፋ ይላል የሚከራከሩት ኢትዮጵያውያን ሰላዮችን በአካል ወደ አሜሪካ ቢልኩ እንኳ ማድረግ የሚቻል ነገር የለም ብለው ነው ይህ ደግሞ ስህተት ነው ስለዚህ እኛ የጠየቅነው ጉዳዩ እንዳይቋረጥ ወይም ወደፊት እንዲገፋ ዳኛው እንዲወስኑልን ነው ይህን ለሁለት ሰዓታት ተኩል የዘለቀ ክርክር ዳኛው ራንዶልፍ ሞሳ አዳምጠዋል በጥያቄና መልስ ማብራሪያዎችንና ማገናዘቢያዎችን በመጠየቅ አከራክረዋል ውሳኔያቸውን በቅርቡ እንደሚያሳውቁ በዩናይትድ ስቴትስ ፌዴራል ፍርድ ቤት የወረዳው ምድብ ችሎት ዌብሳይት ላይ እንደሚወጣ አሳውቀው ችሎቱ ተነስቷል የኢትዮጵያ መንግሥት ጠበቃ ራብርት ቻሮው በሰጡኝ ምክር መሠረት ዋሽንግተን ዲሲ የሚገኘው በአሜሪካ የኢትዮጵያ ኤምባሲ ተጨማሪ ማብራሪያ እንዲሰጥበት ለመጠየቅ ተደጋጋሚ ሙከራዎችን ባደርግም መልእክቶችን ብተውም መልስ ማግኘት አልቻልኩም የዳኛ ሞስ ውሳኔ ምንም ይሁን ምን እንርታም እንረታ በጉዳዩ እንገፋለን ብለዋል የኢኤፍኤፉ ጠበቃ ኔት ካርዶዞ በእርግጥ ረጅም ጊዜ የሚጠይቅ ጉዞ ይሆናል ግን ይገባዋል ብለዋል በሌላ በኩል ደግሞ ለኢትዮጵያ መንግሥት የስለላ ማልዌሮቹን ይሸጣል ተብሎ የሚጠረጠረውን ተቀማጭነቱ ጣሊያን የሆነውን ደ ሃኪንግ ቲም የሚባለውን ድርጅት የንግድ ዳይሬክተር ኤሪክ ሬብን አግኝቼ ነበር በኢሜይል በሰጡኝ መልስ ኢትዮጵያ የእኛን ቴክኖሎጂ ዩናይትድ ስቴትስ ውስጥ ያሉ ጋዜጠኞችን ለመሰለል ትጠቀማለች ሲል ሲቲዘን ላብ የሚባለው ቡድን በአውሮፓውያኑ የዘመን አጣጠር በ2014 ዓ ም ሪፖርት ማውጣቱን አስታውሰዋል ሚስተር ሬባ ክለውም በጉዳዩ ላይ ምርመራና ማጣሪያ ማድረጋቸውን በኩባንያቸው ውስጥም ብዙ አስተያየቶች መንጸባረቃቸውንና መንሸራሸራቸውን በኢሜላቸው ላይ ጠቁመው ሀኪንግ ቲም ከዚህ ደንበኛ ጋር ያለውን ግንኙነት አቋርጧል ብለዋል ለሀኪንግ ቲም ከዚህ ቀደም ከደንበኞቹ ጋር ያለውን ግንኙነትና እነማን እንደሆኑ እንደማይናገር ለቪኦኤ ተናግሮ የነበረ ቢሆንም በዛሬው ኢሜል ላይ ግን ሚስተር ኤሪክ ሬብ ድርጅታቸው ከኢትዮጵያ የመንግሥት መስሪያ ቤት ጋር ግንኙነት እንደነበረው አረጋግጠዋል በደንቦች መመራትና የግንኙነታችንን ትክክለኛነት ማሳያ ሊሆን የሚችል የሕግ መሠረትም ያስፈልገን እንደነበር እናውቅ ነበር ብለዋል የሀኪንግ ቲም የገበያ ዳይሬክተር ለአሜሪካ ድምፅ ሰሎሞን ነኝ ዋሽንግተን